ማዕዳ ቀርቦለታል። በሕይወት እንጀራ ከሞት አድኖታል። በግ ጠባቂ እረኛ፣ በግ ጠባቂ እረኛ፣ በግ ጠባቂ እረኛ ሆኗል እድለኛ። ባቅረኛ ሆኗል እድለኛ። ጠላቱ ያጋዘው ያጢአት ባለዳ ለሞት የተሰጠ ለዘላለም ፍዳ። ሰንሰለት ተቆርጦ አንድ ቀን ማለዳ ነጻ ተለቀቀ ከእስር ቤቱ ጓዳ። በግ ጠባቂ እረኛ፣ በግ ጠባቂ እረኛ፣ በግ ጠባቂ እረኛ ሆኗል እድለኛ። ጠባቂ እረኛ ሆኗል እድለኛ። ከሰማይ ከምድር ፍጥረታት ባለቤት የልጅነት ስልጣን ሹመት ሲመጣለት ድንቅ ነው እያለ ሲያሰላስል ሳለ በሰማዩ ስፍራ ተቀመጥክ ተባለ። በግ ጠባቂ እረኛ፣ በግ ጠባቂ እረኛ፣ በግ ጠባቂ እረኛ ሆኗል እድለኛ። ጠባቂ እረኛ ሆኗል እድለኛ። በበግ ጥበቃ ላይ ሳለ ተሰማርቶ ዳዊት ንጉሥ ሆነ በአምላኩ ተመርጦ። በአዲሱማ ኪዳን አምላክ የመረጠው ማደሪያው መዋያው ድንቅ ሰማይ ቤት ነው። በግ ጠባቂ እረኛ፣ በግ ጠባቂ እረኛ፣ በግ ጠባቂ እረኛ ሆኗል እድለኛ። ጠባቂ እረኛ ሆኗል እድለኛ። እረኛ ለንጉሥ ምን ያቀርብለታል? ንጉሡስ ከእረኛው ምን ቢወስድ ይረካል? የወርቁ ያልማዙ ባለቤት ነውና ይስገድ ያዜምለት ይሰዋ ምስጋና። በግ ጠባቂ እረኛ፣ በግ ጠባቂ እረኛ፣ በግ ጠባቂ እረኛ ሆኗል እድለኛ። ጠባቂ እረኛ